አለ። መረረን አለ። ምኑ መረረ? ዝክራቸው፣ ፍቅራቸው፣ ጸበላቸው፣ ቁርባናቸው። እንቅፋት ኤርሜል እኮ የእናቷን የቆሌዎቹን የጠንቋዮቹን እቃቸውን ሰባብራ በላችብን። እኛም ደግሞ ሰባት ልጆቿን በላንባት። እሷ ደግሞ ተደብቃ በስግደት ትበላናለች፣ በጾም ትበላናለች። ባለቤት ናት። ባለቤት ስንት ዓመታችሁ ነው ከተጋባችሁ? ሰላሳ ስንት ልጆች አላችሁ? ምንም የለ። ምንም? ስንት ነው የተጨናገፈው? ስንት ነው ልጅ ነው የሞተው? ሰባት ጊዜ ይሆናል። ሰባት ልጅ ማለት ነው። ምን እየሆኑ ነበር? እስኪ አንተ የምታውቀው ምንድን ነው? ተወር ወይ አንድ ወር እንደዚህ ሲሆኑ መውደቅ፣ ደም እየመታት ይጨናገፋል። ወደ ሕክምና ሄዳችሁ ነበረ? ሕክምናው ምንም ውጤት የለም። መሮኛል። መረረን አለ። ምኑ መረረ? ዝክራቸው፣ ፍቅራቸው፣ ጸበላቸው፣ ቁርባናቸው፣ ትምህርቷ፣ ምስክሯ። ሰው ሳበች፣ ወሰደችብኝ፣ ሰው ጨረሰችብኝ። ማን ማን ያላችሁት? የባሏ ከሸዋ ላይ ቆሌ፣ የእሷ አይነት ጥላ ልባላስ፣ የእሷ አቀናፈሪያ እንቅፋቷ ልገላት ዝክራን አዛ ስትሄድ ዝክራን እዛ ስትሄድ ዝክራን ስታዘክር በእንቅፋት ምን አረካት? እስኪ እንቅፋት ኤርሜል እኮ የእናቷን የቆሌዎቹን የጠንቋዮቹን እቃቸውን ሰባብራ በላችብን። እኛም ደግሞ ሰባት ልጆቿን በላንባት። እሷ ደግሞ ተደብቃ በስግደት ትበላናለች፣ በጾም ትበላናለች። ሰባቱ ልጅ የማን ናቸው? ሰባት ልጅ የማን ናቸው? ሰባት ልጅ የራሷ የባሏ የምትወደው የሚወድ። ምን አረጋችሁ ልጇን? ከእንቅፋት በእንቅፋት ከወዷ ምጥጥ አርገን ብልት አርገን። ልጆቹን ገለህ ነው? አዎ። ከማጸኗ ማራማረች አልተባለችም፣ አላቀፈችም፣ አላጠባችም። ሰባት ልጅ ነው የገደልከው? ጨረስንባት፣ እሷም ጨረሰችን። በየጸበሉ ቆሌ አታውቁም? የአባቴ የእናቴ ቆሌ፣ የአያቴ ቆሌ፣ የእናቴ ከራማ ይባላል። ቆሌ ማለት ያው ዛር ነው፣ ስሙን የቀየረ ዛር ነው። እንደ አምላክ ተደርጎ የሚፈልጉትን ነገር ይሰጡታል። የደም ቃል ኪዳን ነው የሚገቡት፣ እሱ ቤተሰቡን ሊጠብቅ እነሱ ደግሞ የሚፈልገውን የሚገባውን ነገር ሊያደርጉለት። በተለይ ቆል የሚባለው ዛር የዶሮ አይነት እየመረጠ አንዳንዱ ይታረድለታል፣ አንዳንዱ ደግሞ እየዞረ ይጣልለታል። ብቻ ጣጣው ብዙ ነው። ባለቤቷን ና እስኪ እግሯ ምንድን ነው ያደረከው? እግሯ በእንቅፋት ሰባበርናት። በእንቅፋት ቁርባን እግሯን ሰበርክ? እግሯን ሰበርክ? እግሯን ጉልበቷን ሰበርኳት። አጥንቷን ስብር አረኳት። በቤት አስቀርቻል ነበረ። ባለቤት ናት። ባለቤት ስንት ዓመታችሁ ነው ከተጋባችሁ? ሰላሳ ስንት ልጆች አላችሁ? ምንም የለ። ምንም? ስንት ነው የተጨናገፈው? ስንት ነው ልጅ ነው የሞተው? ሰባት ጊዜ ይሆናል።
ሰባት ልጅ ማለት ነው። ምን ይሆኑ ነበር? እስኪ አንተ መታቀው ምንድነው? ተወር ወይ አንዶር እንደዚህ ሲሆኑ ተቀም መውደቅ ደም እየመታት ይጨናገፋል። አዎ። ወደ ህክምና ሄዳችሁ ነበር? አዎ። ህክምናው ምንም ውጤት የለው። በህክምናው ውጤት የለም። ውጤትም ሊኖርም አይገባም። ውጤትም አይጠበቅም። ምክንያቱም የቤተሰብ ዛር ስለሆነ ባለፈው አንድ ልጅ ሰምታችኋል አይደል? 10 ልጅ አጨናቅፎባታል። ታረግዛለች፣ ደም ይመታታል፣ ይወርዳል፣ ታረግዛለች። እንዲህ ያደረገ ልጅ አልባ አድርጓል። እሺ፣ ያሳዝናል። የቤተሰብ ጣጣ 30 አመት ሰው በትዳር ኖሮ በእውነት ዛሬ የራሳቸውን ህይወት የሚመሩ የራሳቸውን ስራ የሚሰሩ ልጆች ይኖሯቸው ነበር። ነገር ግን ከቤተሰብ ጀርባ ያለው ጣጣ ያለ ዘር እንድንቀር ያለ ትውልድ እንድንቀር ልባችን ተሰብሮ በሐዘን ውስጥ እንድናልፍ ልጅ ያሳጣል። ይኸው ልጅ ያመክናል። እሱ በስላሴ ስም ከተያዘ አይዋሽም፣ ይናገራል። ሰው ነው የሚዋሸው፣ ሰው ነው የሚቀጥፈው። 7 ልጅ ነው ያጨናገፍኩት ብሏል። አያሳዝንም በእውነት? አዎ፣ ልጅ መውለድ እግዚአብሔር የሰጠን ጸጋ ነው። ነገር ግን ይህንን ጸጋ እሱ በመሀል እየገባ ለእግዚአብሔር አልመች ስንል አንዳንዴ ቤተሰቦቻችን በኩል የሚመጣው እንደዚህ አይነት ደንቃራ ልጆችን ያሳጣል። ጉልበቷን ሰባበርክ፣ 7 ልጅ አጨናገፍክ። አሁን ደግሞ የጉድፈቻ ልጅ እግዚአብሔር ከሰማይ ሰጣቸው። እሷ በመርፌ መስለን በመርፌ ውግት ታረግን፣ ሙስሊም ላድርን የአስክሬን ባደረቀ ውግት ታረግንና ሰተት። ከዛ በአራት እግሯ ቆማ ሊቀ መላኩ ከውሃ አውጥተኛ ከእሳት አውጥተኛ ልጄን ማን ልጄን የባለ መስታወሻ መልስልኝ ብላ በጉልበቷ ቆመች። 11 ሰዓት መጡ። 12 ሰው ነው ምኖሽ በወገቡ ወገብ ገመድ ታጥቆ ምኖሽ ቅዱስ ሚካኤል እየለመንኩ ነው ምን ሆነሽ ነው? ልጇን ታማብኛለች፣ ምን ታረግልሻለች? የሰማይ ሙሽራ ትሆንልሽ። የመሀል ልጄ ናት፣ ሌላ ልጄ የለሁም። እሷ ልጄ የላትም፣ ያላት የጣዖት ናት፣ የራሷ አይደለችም፣ እግዚአብሔር የሰጣት ናት። ሰጠኝ ነው መልስልኝ። የሰማይ ሙሽራ ብትሆን አይሻልም? አይ ልጄ መሀነት ይቅርብኝ ይላል። በይ እግዚአብሔር ማርልሽ፣ እኔ ቅዱስ ሚካኤል ነኝ ብሎ ወጥቶ ሲሄድ አንድ ሰው መስሎ ሄደ። ብድግ ስትል ልጇ ተቀምጣ እንባ ታነባለች፣ ታለቅሳለች። ልጇ ላይ ሄዳ ተጠመጠመች። አትናገርም፣ አትጋገርም። እዛ ሆስፒታል ሄደች። ቅምት አረጉና በሯን ዝግት። ቅዱስ ሚካኤል ሰው ፊት ቆሜ ራቁቴን ቆሜ ዝክር እንዘከራለሁ ያሳደከኝ መልአክ ልጄ መልስልኝ ስታነባ 12 ሰዓት ላይ ይህንን መድኃኒት ስጧት አሉ። ያን ሰዓት የምትሞትበት ሰዓት ነበረ እና እኔ በዛ ሾልኬ ሊሄድባት ስያት እሱ ያሳደጋት የእናቷ ሊቀ መልአኩ ቅምት አረገኝና ለእናቷ ምልስ አረገ። ከዛ 11 ሰዓቱ ለቀርቶ ዳነች በኋላ ልጄ ተነሺ፣ ስራ አግዥኝ፣ እኔ በአንቺ የተነሳ በሽተኛ ሆንኩ አለች። አል እናቴ መርዜ ከውስጥ አልወጣም አለች። ምኖ ልጄ አሳድጌሽ አስተምሬሽ አቁርቤሽ አብረን ቆርበን አሳድጌ ልጄ ምኖ ልጅ አስወረድሽ አለች። አይደለም የአስክሬን ማድረቃ ነው የተወጋች የተወጋሁት አለች። ማናየ ተከራይዋ ጎረቤቶቹ አንቺ በምን አውቀሽ እንግሊዘኛ ሲያወሩ ሳለክስ ዝሽልኝ ልጅ እናቴ አታገኝኝም አጠቅብሽ ልሙት እያልኩ ነበር ምላሴ ስላበጠ መናገር አልችልም አለች። አሁንም ደግሞ እርጉዝ ናት ደርሳለች። ቀስ ብለልና ሾልካን ነበረ ከዚህ መጣችና እናቷ አላከችባት ጸበል ይዛ ሄደችና እንቺ ተቀቢ መቆጠሪያን ተቀባው ነው ሰው ዳ ቅብት ብልጥ አረገችና ባለበት ጽና በቀን ተወለዳለች። የልጁ የእሱም ልጅ የእሷም ልጅ ናት። ሌላ ልጅ የላቸውም። ያለችው የጣዖት ናት። በ14 ዓመት ተወለደች። የእሷ አይደለች።
ጭም እሷ ጋር ሄዳ ስትመለስ ገደል ከተትና ልናሰናብታት፣ ሰው ሰረቀችብን፣ ሰው ጨረሰችብን። ለዚህ ነው አንተ ከሆነ የእሷ ልጆች የጨረስከው። እሷ ምን ትጨርሳለች? ራሱ ቤተሰብ እየጨረሰ ጨረሰችብኝ ይላል። የሚገርማችሁ የአስከሬን ማድረቂያ ሰው ተወቅቶ ይድናል። የቅዱስ ሚካኤል ታምር ነው። ይህን ታሪክ ታውቃለህ? እንዴት ነው የአስከሬን ማድረቂያ ያወቋት? ድንገተኛ ታማ ምኒልክ ሆስፒታል ወሰድናት። እዛም ምሽትን ሄድ ነው አፋፍስን ሄድ ነው። እዛም አስቸኳይ ድንገተኛ መርፌ ንስጣት ብለው መድኃኒት ግዛ አሉኝ። እኔ መድኃኒት ገዛ ይጅ ያለው መድኃኒቱን ይዤ እስክመጣ ሌላ ሐኪም መጥቶ አጠገቡ ያገኘውን እንትን መርፌ ወቅተዋል። እኔ ይዤ ስመጣ ይሄ ወሰን ያኛው ደነገጠ። አንደኛው ዶክተር እንዴ ምንድን የወጋሻት ይሄ ያዘዝኩትን እኮ ይዞ መጥቷል አለ። አይ ምናምን አሉና እኛን አስወጡን። በቃ ወጣን እኛው። እነሱ እዛ ዶክተሯን ይዞ አንገቷን ይዞ ምንድን የወጋሻት አታይም አታነቢም ወይ ይላታል። አሁን በቃ እኛ አላወቅንም፣ ደጅ አስወጡም። ስለዚህ አንድ ጎረቤት ግን እዛ ቀርታ ነበር እና ምንድን ነው ልጅቷ ልትገልኝ ነው ወይ ብሎ ሲላት እሷ ሰምታለች ለካ አልነገረችንም። በቃ እና እንደምን በቃ ያን አፋፍሰን ይሄድ ነው። ጠዋት ነው በቃ እሷ ለሊት ስትጸልይ ነው ያደረችው ተንበርክካ። ጠዋት ይዘን ስንሄድ ሐኪሙ እንዴት ሲያያት ገና እንዴት ናት ደህና ነች አለ። ምን ተአምር ነው አለ እና በኋላ ነገር በቃ አስክሬን ማድረቂያ ከጎን አንስታ ዶክተሯ ሳታውቅ ወቅተ ነው በቃ። ከዛ በኋላ በቃ ምንም ማድረግ አይቻልም ተውት፣ እግዚአብሔር አትርፎላችኋል አለን። ይዘን ሄድ። ታምር ነው በእውነት። እንዲህ ሰምታችሁ ታውቃላችሁ? የአስከሬን ማድረቂያ ነፍስ ከስጋ የተለየችውን በድን ሲወጉት እንዳይሸት ጠረን እንዳይቀይር እንዲደርቅ አይደል የሚያደርገው? ፎርማሊን ነው አይደል የሚባለው? አዎ ፎርማሊን ይባላል። እሱን ከተወጋ ሰው ቀጥታ ነው የሚሞተው፣ አይተርፍም፣ የመትረፍም እድል የለው። ነገር ግን ያው ቅዱስ ሚካኤል ቤታቸው ስላለ መልአኩ ስለረዳት ሰባት ልጅ ገሎ በቅንነት በመልካምነት በጉዲፈቻ እንኳን ያሳደጉትን ልጅ ለመንጠቅ ዛሩ ብዙ ጥሯል። እግዚአብሔር ይመስገን፣ ቅዱስ ሚካኤል ነው ያዳነው። በእውነት መልአኩን አመስግኑላቸው። እስኪ ምን ዋጋ ነበር የሰበርከው? ምኗን የሰበርካት? ጉልበቷን? በዚህ ክራንች ነው የምትሄደው? ቁልም ብላ ቀርታ ነበረ። ዶክተሩ እንዲጉትት አድርጎ ቦታ መለሰላት፣ ቦታ መለሰላት። ከዛ በኋላ እግሯ አያዝም፣ መሄድ ቤተ ክርስቲያን ማቁረብ፣ ተደብቃ መስገድ አችልም። እንደዚህ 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 እያለ እስኪ እንዴት ነው የምትሰግዱ አሳየኝ። እግሯ አልያዝም አለኝ ይላል። እግር ሰብሮ እግርም አልተያዘም። ይሄ ሰባራ ነው እንግዲህ ይውል። ይሄ ሰባራ ስለሆነ እንዴት ታራ ይሆን? ያለች ተሰግዳ። ለየት ያለ ስግደት ነው አይደል? ከመደበኛው በምን ይለያል? ጉልበት መሬት አለመንካት እንጂ ራሱን የቻለ ትልቅ ስግደት ነው። ሪ ላሎ ላባ እሷ አቅም ተደብቃ ራሷን ትቀጠቅጣለች። አዳ ጠብቅልኝ ላ እሷ እነሱንም 31 ዓመት በቁርባን ተጋብቶ ሌላያቸው ቤት ሊቀብረው በሶላ አድሬ አይኑ ስብር አይኑ ጥፍት አረፍ ምን ነው መቤት ሰተሽ ነሳሽኝ ብላ ስታለቅስ ምልስ አላግንላት። ይኸው አብሮ እየኖረ ነው ሳካ በቅዱስ ቁርባን እሱ ነው ደግሞ የቀማት። ይኸውልህ ቀማኝን ነይ ንሳ ግቢ አላት። ንሳ ስትገባ ካለዋ ላይ ንሳ አባቷ ሲያስጠምቋት የደረቀ የበሬ ቆዳ ካለዋ ላይ ተጠቅሎ መሬት ስወርቅ አየች። አባቴ ምንድን ነው አለች። ምን አውቃለሁ እኔ አንቺ እሱ ነው እንጂ የሚያውቀው አላት። ከዛ በኋላ አጠመዳን በቃ ንሳ ገቡ አብሮ ቆረቡ።
አብሮ ሰገዱ። ፍቅራቸው ያንቀጠቅጣል፣ ያንገበግባል። በረከታቸው፣ ዝክራቸው እቺ ክልክስክስ የተደብቃ ነው። እጇ ተደብቆ ይሄ እጇ የሰበረ ሚካኤል ነው። ይሄ እጇን አትዋሽ አትስረቅ ብሎ ጣቷን ቁርጥ አድርጎ ለዘላለም ምስክር ትሁን ይሻላት። ሊቀ መልአኩ የሚባል አሳዳጊ መልአኳ እሱ ነው እንዲያረጋት። እኔ ነኝ እዛ ምልኮት ቦታ ወስጄ ቁርጥ አረኳት። ለምን እንዳትዋሽ ወተት እንዳትሰርቂ አለ። እሷ ህፃን ስለነበረች አጠገቧ ሆኜ ሱቅ ሱቅ እያል ወተት ሽታ አመጣባታለሁ። ሱቅ ሱቅ እያለ ስትሄድ ሹልክ ስትል ሞራ ይባላል እንደ ሹልክ ስትል አብሬ ሹልክ ወተቱ ድፍት እሷም ድፍት ያ በረት ለኋላ ግልብጥ እጇን ቁርጥ ሴፍ ይዞ ፊቷ ቆም ሁለተኛ ብትመለሽ ከክንድሽ ቆርጥሻለሁ። አንቺ የነሱ አይደለሽም። ቦረንትቻቸውንም አትድፊ፣ ጨላቸውንም አትስበሪ፣ ቅቤያቸውንም አትቢ። ማን አምላክ ይችላል? አምላኬ ኩና ቸረጀለ ትላቸዋለች። የእናንተ አምላክ አይን የለውም፣ አይም ጆሮ የለውም፣ አይሰማም፣ ይቃጠላል፣ ይሰበራል። የኔ አምላክ አዱና ባሰ፣ አዱና ባሰ ትላቸዋለች። እንዲህ እያሉ ቤተሰብ በሙሉ ተበተነ። እሷ አሁን ምንድን ነው እንደዚህ የመጣ ነው? እኛ እዚህ ቦታ ተሰብስበን ሁላችን የኔ አምላክ አዱነ ባሳ ማለት ያው ፀሐይ ያወጣልኛል ማለት ነው። ፀሐይ የሚያወጣልኝ የሚያስገባልኝ እሱ ነው ማለት ነው። እሺ በል ተንበርከክ፣ ምንም አትሰራ። በጣም ነው የሚያሳዝነው። ቅዱስ ሚካኤል ስለሚወዳት ይሄንን አደረገላት። ከልጅነት ጀምሮ ነው ሲጠብቃት የነበረው። ሁላችሁም ነው የምትሄዱት፣ አንድም አትቀሩ። ቤታቸው የለንም እኮ ዙራ ነው ምክ ለምን ደመ መለኮት ውስጣቸው ስላለ እንገበገባለን። አንቀርባቸው። ፍቅራቸው እሳት ነው። አልጋቸው እሳት። ስጋው ደግሞ ሲቀበሉ ምንድን ነው የምትሆነው? አረ እኔ ከደጅ ነው እናቴ፣ አልቀርብም። አረ ምን በወጣኝ ብዬ እንዴት። ከዛ በኋላ ተመልሰ ትመጣለ። ዙራ ብቻ መሄድ፣ እንቅፋት መጠበቅ፣ ድንጋይ መጠበቅ፣ ቋሴ ድብ እንዲ ነው። ስጋው ደግሞ ስንቀበል መለኮታዊ ጸጋ ከብዙ ነገር ይጠብቀናል። ቅዱስ ቁርባን መለኮታዊ ከለላ ነው፣ ዘላለማዊ ህይወት ነው። ይህንን ብናደርግ እግዚአብሔር ከብዙ ነገር ይጠብቀናል፣ ብዙ በረከት ይሰጠናል። በል ትሄዳለህ፣ ሁላችሁም ነው የምትሄዱት። በል ጥራ፣ በስላሴ ስም፣ በሀያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሁላችንም አንድም ሳንቀር ተጠራርገን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል። ከልቧ ላይ ከሰውነቷ ላይ ከሁሉም ላይ ለቀን ወተናል። ቅዱስ ሚካኤል ለዘላለም በሲኦል ይሰረን፣ የመጨረሻችን ነው። መድኃኔዓለም ይፍረድብን። በል ሰባት የጮህ እናውጡ፣ ቶሎ በል። አንድ ሁለት ሶስት አራት አምስት ስድስት በል የመጨረሻ ገንዝ እናሄድ። ቅዱስ ሚካኤል መልአኩ ሲኦል ያውርድ። እግዚአብሔር ይመስገን። መብራንን አመስግናለሁ። መታደል ነው። አሁን በእውነት 30 ዓመት በቅዱስ ቁርባን ተወስነው ትዳር ላይ ኖረው 30 ዓመት ልጅ አጥተው የሚኖሩ ባለ ትዳሮች አሉ። ዛሬ አይደለም ልጅ አተን ልጅ ወልደን የማንስማማ ብዙ አለን። ልጅ እግዚአብሔር ሰጥቶን ፍቅር የሌለን ብዙ ሰዎች አለን። ለትዳር ዋስትናው እግዚአብሔር እንጂ ልጅ አይደለም። እንዲህ አይነትም አስገራሚ ትዳር አለ። ለሰላሳ ዓመት በትዳር ኖሮ ልጅ በትዳራቸው ስለጎደለ በትዳራቸው ፍቅር አልጎደለም። ልጅ ስላጡ እግዚአብሔርን አላጡ። ይሄ ትልቅ አስተማሪ ነው በእውነት። እግዚአብሔር ያደላችሁ ባለ ትዳር ናችሁ። ደህና ነሽ? አባቴ እንደምን አሉት? እግዚአብሔር ይመስገን። እንዴት ነሽ? እግዚአብሔር ይመስገን። ፈተና እንዴት ነበር? ቆጭ አባቴ፣ በእግዚአብሔር ኃይል ተወጣሁት። አንቺም እኮ አታርፊ። አዎ ያሳዝኑኛል። እኔ ያገኘው ሰላም ሲያገኙ ደስ ይለኛል። እኔ ሲድን ሰው ሲድን ደስ ይለኛል። በቃ እንደዛ ነው። ሰባት ልጅ ነው የተጨናገፈብሽ? ሰባት ልጅ በመውደቅ
እሱ ነው ደሜን ያጠበ ለሊት ወስዶ ሽንት ቤት እየደፋ ጓደኞቹ እንኳን ያው ሄድ ሌላ አግባብዬ ዝቋላ ወጣፋው። ከዛ አባቶች መለሱኝ፣ አሁን ሀብተ ማርያም ወረድኩ። ከዛ መለሱኝ፣ ይሰጥሻል፣ ካሰጠሽም እግዚአብሔር ሰጥችለው ወስደሽ ለሱም ላንቺም ስጪ፣ አንቺ ትወጃለሽ፣ አዎ እሱም ይወድሻል አሉ። ከዚህ ከጉድጓድ ውስጥ ወጥቶ አስኬማሽን ታረጋለሽ፣ ግን አስኬማሽን አስቀምጠሽ እሱ ጋር ነው የምትሄጂው፣ እሱም ያለ አንቺ ምንም የለውም፣ አንቺም ያለ እሱ ምንም የለሽ ብሎ መለሱኝ። ተመለስኩ አባቴ። ከዛ በቃ የመጣው እግሩ ላይ ወደቅኩ። ይቅር በለ ጌታ፣ ይቅር በለ አባቴ ብዬ እሱ አስተማሚዬ ነው፣ እናቴም አባቴም ልጄም ነው። ሁሉ ነገሬን እግዚአብሔር ይጠብቅልኝ። ሰው መጥቶብኝ አይኑን አጥፍቶ እንትን መቶት ነበረ። መቤቴ ደግሞ እስካሁን አቆይታልኛለች። ከስራ ስራ የለ፣ ከገንዘብ ገንዘብ የለ። በዚህ ጸበል ስመጡ እንኳን እንዲማረሩ እንዲቀሩ ብዬ አውቄ እሷን አበሳጫታለሁ። እንዲቀሩ አልነሳም። እዛ የሆነ ጸሎት ሃይማኖት ደግማል ሳታቅ ብድግ ትላ ትመጣለች። ብድግ ብዬ እመጣለሁ። ከዛ እንሂድ በቃ ያሳዝነኛል። በቃ እሺ እንሂድ ብዬ እመጣለሁ አባቴና ኧረ ምን አይነት እንደው የተባረከ ትዳርና ፍቅር ነው። እንዴት ነው አንተ ገዳም ስትገባብህ? ሌላ ሰው አልወለድኩም፣ ልጅም ከሷ አላገኘውም። ገዳም ብትገባ ምን ችግር አለ? ሌላ አገባለሁ ወልዳለሁ አይደል የሚለው? እንዴት ነው አንተ? በጣም የተለየ ነው በእውነት። አይ እግዚአብሔር ቃል በስጋ ወደም የተጋባ ነው። ያቺ ቃል ኪዳን እስከ መጨረሻው መጠበቅ አለብን። በጣም ባገኘው ገዳም ስትገባም ተከተለ ነው እዛ ድረስ ሄድከው? በእርግጥ ነው የሄድኩት። ይህን ማሰቧን አላውቅም ነበር። በኋላ ነው ይቅርታ የጠየቀችኝ። እኔ ልገባ ነበር እዛው ልቀር አለችኝ። እግዚአብሔር አልፈቀደ ወይ ተአምር። ኧረ እንዲህ አይነት ትዳርና ፍቅር በእውነት ይስጣችሁ። በእውነት ለሁሉም እንዲያድለው አታዩም? ይኸውልህ አላምን ራሱ ብሎ እንዴት እንደ ጻ ልጅ ሽት ሽት ዳበስ ዳበስ እንዴት እንደሚያረጋል። እውነተኛ ፍቅር እኮ ነው በእውነት። እኔ ምንም አልልም። በእውነት ወላዲተ አምላክ ወለላይቱ እመቤት ያሰባችሁትን ሁሉ ትፈጽምላችሁ። እመቤታችንን አመስግኑላቸው። ቆም ብላችሁ አስቡ በእውነት። ሰው ልጅ ሳይወልድ ለ30 ዓመት በትዳር ኖሮ ይኸው እንደ አዲስ ፍቅረኛ